ደና ሰላም አደረሽ አዲ እግዚአብሔር ይመስገን ሰላም ነው ሰላም ነው እግዚአብሔር ይመስገን ደና ነህ ደና ነህ እግዚአብሔር ይመስገን ነው አጨዳ ጀምራችሁ አዎ ጀምረናል እያጨድን ነው አሁን ግን አውዬ በራ ነው ደና ነው አዎ በጣም ጥሩ አሁን በርቷል ጥሩ ነው አይ ጥሩ ነው አይዟችሁ ያው አያለኝ ዛሬ ወደ እናንተ የመጣሁት ምንድነው በባለፈው በያዝነው ፕሮግራም መሰረት ያው ስለወባ ቁጥጥር ያለህልን ለሌሎች አስተዳደር ለማካፈል ፍቃደኝነትን ለመጠየቅ ነው ያው ፍቃደኛ ከሆንኩ በዚህ አጋጣሚ እንድንሰራ እሺ ፍቃደኛ ነኝ በጣም ነው ማመሰግነው ጥሩ ነው ፍቃደኛ ነኝ እሺ ፍቃደኛ ከሆንኩ ያው ያካይ ቁጥጥር ስራ የሚሰሩበት ቦታ ላይ እንግዲህና እዚያ ላይ እንነጋገር እሺ በጣም ጥሩ ነው ስምር ምንድነው የውሃ በሽታ ያው በሴቷ ውባትንኛ አማካኝነት ንክሻ የሚተላለፍ በጣም ጥሩ ብለሃል ያያልህኝ ያው የውሃ በሽታ ወይም ወረሽ ሊከሰትባቸው የሚችሉ ወቅቶችን እንድትነግረኝ ትችላለህ እነግርሻለሁ ወባ የሚነሳው አብዛኛው ክረምት መግቢያና ክረምቱ መውጫ ላይ በተለይ ጥቅምትና እንትን መስከረምና ጥቅምትን ህዳርን ዞ ደሞ ወደ ተጋባዙን ስንገስ ወደ ክረምቱ ስንመጣ ደሞ ሚያዚያን እና ግንቦትን ሰኔን ይዞ ይነሳል ብለን ነው የምናስበው። እሺ በጣም ጥሩ ብለሃል ያው አንድ ሰው በወባትን ከተነደፈ በስንት ቀን ውስጥ ምልክቶች ይታዩበታል? ጥሩ ያው አንድ ሰው ከወባትን ከተነከሰ ከ10 እስከ 14 ቀኖች ባሉ ውስጥ የመሙ ይነሳበታል ማለት ነው። እሺ በጣም ጥሩ ብለሃል ያው አንድ ሰው በወባ በሽታ ሲያዝ ምን ምልክቶችን ያሳያል? እሺ አቢ አሁን በእኛ አካባቢ የውባ ንክሻ ከተነከሰ በኋላ ሰው ሲታመም ሰውነቱ ይሞቃል አካሉ እንትን መገጣጠሚያው መቆረጣጥም እንደገና ራስ ምታት ትውኪያ ያው በቃ ቅንድ ነው አንዳንዴ ደግሞ ባስቲል ደግሞ ለቅዠት መወጀት መወራጀት ሁሉ ይታይበታል እሺ ጥሩ ብለሃል ላይ ያለህኝ ያው አንድ ሰው የወባ ምልክቶች የሚባሉ ያው ከፍተኛ የሆነ የሰውነት ሙቀት ብርድ ማለት የመገጣጠሚያዎች ቁርጥማት የምግብ ፍላጎት መቀነስ እንዲሁም ደግሞ ከዚያም አልፎ አንዳንድ ጊዜ ምንድነው ይከሰታል ያልክ ቀድም እንደተጠቀሰው ያው ከፍተኛ የሆነ ቅዠት ሊከሰት ይችላልና የነገፈን ምልክቶች እነዚህ ምልክቶች አንተ በነገፈን ምልክቶች ሲታዩባቸው በእናንተ አካባቢ ላይ ምን ማድረግ ታስባላችሁ እነዚህ ምልክቶች ቢከሰቱ ማለት ነው? ጥሩ አቢ ከነዚህ ምልክቶች አንዱና ከዛም በላይ ከታየበት በአስቸኳይ በሚገኘው ጤና ኬላና በሚገኘው ጤና ጣቢያ ምርመራ ማድረግ አለበት ማለት ነው። የወባ መከላከያ መንገዶች ምን ናቸው? እንቁጥራቸውን ስለት ነግሬት ይችላል? አዎ አቢ ቁጥራቸው 4 ናቸው። አንደኛው ያው አጎር ውስጥ መጠቀም ነው። ሁለተኛው ደግሞ በርጨታ ነው። ሶስተኛው ያው በአካይ ያቆርኋችን ማፋሰስና የጭቃ ቀመሶችን ደግሞ በከት ማስደግደግ ነው። አራተኛው ያው ሰው ሲታመም ወደ ጤና ጣቢያ ወይ ወደ ጤና ኬላ መውሰድ ነው። እሺ በጣም ጥሩ ብለሃል ያያለኝ ያው የወባ መከላከያ መንገዶችን ያው አራቱን ነግረኛል። ያው ከዚህ ውስጥም አንዱ ያካይ ቁጥጥር ስራ ነው ብለህ ነግረናል ግን የአካባቢ ቁጥጥር ስራ ስንል ምን ማለት ነው? እሺ ጥሩ ብለሻል አቢ እና በእኛ አካባቢ አሁን በተለይ ምንጮችን እንትን ያቆሩ ምንጮችን ማፋሰስ ማዳፈን እንደገናም ደግሞ ያው በማጭድ ሳር ለበሱትን ሳሮችን እየገላለጥ መመንጠር ረግረጋማ ቦታዎችን ከብት እየነዳን ማስጨቅጨቅ እነዚህን የመሳሰሉ ነገሮችን ነው በእኛ አካባቢ ያው የወባ ቁጥጥር ምናረክ በተጨማሪም በተለይ እነዚህ አሮዬ ቃ ሰባላ ሰባራ የሆኑ ቃዎች ለምናምን አይነት የደሮ መጠጫ አይነቶች ነገሮችን ወባ እንዳያቆሩ እነሱን በማፋሰስ በዚህ ነው የምንጠቀመው። እንግዲህ እሺ በጣም ጥሩ አያደኝ ያው ያካይ ቁጥጥር ስራ እንዴት እንደምትሰሩ ያው በተግባር አሳይተናል። ያው አጎበር እንዴት እንደምትጠቀሙ ልትረዳ ትችላለህ ወይም ልታሳይ? እሺ ጥሩ ብረሻል አቢ
ያው እንዳልሽው አጎበር በአጎበር ስንወጥር በደንብ አርገን ወጥረን አንድም የወባትንኝ እንዳይገባ አርገን ወጥረን ከውስጡ መተኛት ያስፈልገናል። ሁለተኛው ያው አጎበር ቢቀደድ ሲቀደድ ወይም ሲቆሽሽ እያጠብ እየሰፋን ቢሆን ያያጥ በሳሙና እያጠብ ከጥላ ስር ያሰጣል መጠቀም እንችላለን ማለት ነው። ቢቀደድም ያው በመልፌ እየሰፋል ያው እስከ 5 አመት ያህል መጠቀም እንደምንችል የሚለው ነው ምነግርሽ። ጥሩ አቢ ያው ቀድም እንዳልሁሽ ያው አጎበር ለወባ መከላከያ እንጂ ለሌላ መዋል እንደማንችል ያው በህግም የሚያስቀጣ መሆኑን አጎበር ደግሞ እያጠብ በምናጥበው በሳሙና ብቻ እንጂ በበሬክናና በወሙ ማጠብ እንደማንችል ያው በስልጠናው ሁሉ ወስደናል ማለት ነው። እሺ እዚህ ላይ ያያልህኝ ያው አጎበር እንዴት እንደምትወጥርና እንዴት እንደምትጠቀሙ እስቲ ያሳየኝ። አጎበር ያው በአራቱም ማዘን እንወጥራለን መጀመሪያ። ከዛ በኋላ ያው አጎበሩ ያለ ቤተሰቦችን እንጂ እንተኛ ስለ ከሆነ ያው ከአጎበሩ ውስጥ እንተኛለን በደንብ እንወጥራለን። ከገባን ከተኛን በኋላ አጎበሩን ማስጠጋት ማለት ነው። ወደዚህ አስጠግተን ከአልጋ ውስጥ ማረግ እና ከዚህ በኋላ ያው ወባ ንክሻ ያው በተለይ ወባ ለሊት ነው የምትናከሰው። ለሊት ስለምትናከስ ያው ከወባ ንክሻ ነፃ ነው ማለት ነው። በሽታው ጠቅላላ ባለመልኩ ሊዘን አይችልም ማለት ነው። እሺ በጣም ጥሩ ብለሃል። ላይ ያለኝ ያው እዚህ ላይ ማለት ነው ያው ስለ አጎበር አጠቃቀም ያው በሰፊው ገልጸህልናል፣ ያው ጥቅሙንም በደንብ አስረድተህናል። ከዚህ ውጪ ግን ስለ ሶስተኛው የወባ መከላከል በተለይ የቤት ውስጥ ርጭት የኬሚካል ርጭት ማለት ነው፣ እዚህ ላይ ያው የቤት ውስጥ ርጭት የኬሚካል ርጭት ጥቅሙስ ምንድነው? ሊደረግ የሚገባው ጥንቃቄ ልትነግረኝ ትችላለህ? የቤት ውስጥ የወባ ርጭት በተለይ ወባ ነፍሰ ገዳይ የሆነችው ወባ ከውጭ በራ በግርግዳና በመከታ ላይ በተለያየ በበር ላይ ስለምትሆን የወባ ርጭት እሷን ያው እንደሚገላት ስለሚታመን ነው። ሌላው ደግሞ ያው ጥንቃቄ የምናደርገው ቢያንስ ለሰላሳ ደቂቃ ያህል ቤቱ ተዘግቶ መቆየት አለበት። ከዛም ደግሞ ቤቱ ቢያንስ ለስድስት ወር ያህል በበበትም ሆነ በተለያየ በቀለም እንዳይቀባና የጸረ ወባ ኬሚካሉ እንዳይጠፋ ማድረግ ነው ያለኝ። ያው የቤት ውስጥ ርጭት ጠቀሜታው በመጀመሪያ አንተ እንደገለጽከው ያው ትንኛ ስትገባ ያው ትንኛን የመግደል ባህሪ ስላለው በጣም ጥሩ ጠቀሜታ አለው ብለህናል። ከዚህ ውጪ ደግሞ መደረግ የሚገባው ጥንቃቄ ደግሞ ያው ቢያንስ ቤቱ ከተረጨ በኋላ ለስድስት ወራት መለቅለቅ እንደሌለበት ለስድስት ወራት ግርግዳው መለቅለቅ እንደሌለበት እና ጋዜጣ መለጠፍ በተለይ ደግሞ ቀለም መቀባት እንደሌለበት በሰፊው ነግረህናል። ከዚህ በተጨማሪ ግን አሁን አንተ የልማት ቡድን ነህ፣ ወባ መከላከልና መቆጣጠር ላይ እንዳንተ ያሉ ልማት ቡድኖችና ህብረተሰቡ ምን ይጠበቅበታል? ምን ማድረግስ ይኖርበታል? እንግዲህ እኛ ያው የአካባቢ ቁጥጥር የአካባቢ እንደ በልማት ቡድን እየተሰባሰብን ያው እየተወያየን አጎበሮችን በአግባቡ ሰዎች እንዲጠቀሙ ማድረግ አለያም ደግሞ ያው የሚፈሱ ውሃዎችን እየወጣን ያው በማፋሰስ የሚዳፈኑ ጭቃዎችን ደግሞ እያዳፈን ያው በአካባቢ ቁጥጥር እያደረግን ከሳምንት አንድ ቀን እየተሰባሰብን ያው ወባ በተለይ ደግሞ የታመሙ ሰዎችን ቶሎ ወደ ሕክምና እንዲሄዱ ማድረግና አጎበርን በአግባብ መጠቀም አጎበርን ላልሆነ ቦታ የሚያውል ሰው ደግሞ ያው በእኛ ህግ ደንብ እያወጣን ሰውየውን ያው እየተደራደርን ነው ያለን ማለት ነው። በተጨማሪም ያው በተለይ በልማት ቡድን ያለውን ሰው ወባ ርጭት ቤቱን እንዲያስረጭ ያው ቅስቀሳ እናካሄዳለን። ያው አጎበሮችንም ያው በአግባቡ እንዲጠቀም ያው በውሳኔ አጎበሮችን ያው ከውጭ ደግሞ በተለይ አንዳንድ ሰዎች ያው በተለያየ ነገር ሊጠቀሙባቸው ስለሚችሉ እነሱን እያወገዝ ነው ያለን ማለት ነው። እሺ አያለኝ፣ ያው እስካሁን ስለሰጠህን ማብራሪያ በጣም እናመሰግናለን። ያው ጊዜህን መስዋዕት አድርገህ ነው እስካሁን ድረስ የተለያዩ ገለጻዎችን ስታደርግልን የቆየ፣ በጣም አመሰግናለሁ። እሺ በል በጣም አመሰግናለሁ አቢ። እኔም ያው እንግዲህ ያለኝ ልምድ ለእናንተ አካፍያለሁ። በጣም ነው የማመሰግነው። እና ቤት ድረሽ ተው፣ በጣም እቸኩላለሁ። እኔ ቤት በጣም ስለምቸኩል ደህና ዋል። አሜን ደህና
ያው እዚህ ላይ ያው ቀድም ስናየው እንደቆየ ነው መከላከያ መንገዶች ላይ የምናየው ነገር ምንድነው የአካባቢ ቁጥጥር ስራ በተለይ ወባን ልንከላከልበት የምንችለው አንዱ ትልቁ ዋነኛው መንገድ የተጠናከረ የአካባቢ ቁጥጥር ስራ መስራት በተለይ የሚፋሰሱ ቦታዎችን በመለየት የሚዳፈኑትን ማዳፈን የሚፋሰሱትን ማፋሰስ የሚጠቀጠቁትን ደግሞ በመጠቅጠቅ ያው በሳምንት አንድ ቀን እነዚህን ቦታዎች በመለየት የተጠናከረ የአካባቢ ቁጥጥር ስራ በመስራት ልንከላከለው እንችላለን። ከዚህ በተጨማሪ ደግሞ ምንድነው ያው የቤት ውስጥ ርጭት በማካሄድ የቤት ውስጥ ርጭት እናካሄድ ማድረግ የሚገባን ነገር ያው ቤቱ እንደተረጨ ለ30 ደቂቃ ያህል መዘጋት እንዳለበትና ቢያንስ ደግሞ ከተረጨ በኋላ ለ6 ወራት ግርግዳው መለቅለቅ እንደሌለበት ቀለም መቀባት እንደሌለበትና የተረጨው ግርግዳ ጋዜጣ መለጠፍ እንደሌለበት ነው። በዚህ መንገድ ያው ልንከላከል እንችላለን። ከዚህ ውጭ ደግሞ አጎበርን በአግባቡ ዘርግቶ በመጠቀም ከዚህ ውጭ ደግሞ ያው በምንታመምበት ወቅት ያው በአፋጣኝ በተለይ ወደኛ በጤና ኬላ ደረጃ ያው ክፍያም የለው በነጣ የወባ ምርመራ ተደርጎ ሕክምናውን የምናደርግበት አግባብ አለ። አስተላለፍ የምፈልገው መልእክት እሱ አሁን ልማት ቡድናችን ነው እንደሱ ያሉ ልማት ቡድኖች ይህንን ልምድ ወስደው በአካባቢያቸው ላይ ስለ ወባ አካባቢ ቁጥጥር ስራ ይህንን እንዲያስፋፉና እኛ በሰራ ነው እኛ በገለጽ ነው አግባብ እሱ ሲገልጸው በነበረው አግባብ ያው እንዲሰሩ ይህንን ልምድ በሁሉም ዘንድ እንዲወስዱት መልእክቴን አስተላልፋለሁ።